ሄሎ መርሐባ ሐባይቢ። ዛሬ እንግዲህ የምንሰራው ስጋ በሩዝ ነው። ያለ ውሃ ነው ያበሰልኩት። ስጋውን እንዴት እንደበሰለ ምን እንደተጠቀምኩኝ አሳያችኋለሁ። ሙሉ ቪዲዮን ማለት ነው በግልጽ እንዲገባችሁ አድርጌ ለማስረዳት እሞክራለሁኝ። ያ ሰላም አያችሁኛል። ጓደኛዬ እየቀረጸች ነው። ጣዕሙን እንዳትጠይቁኝ እሺ። ስጋው እንዴት ልስልስ ያለ ውሃ ተበስሎ በጣም ልስልስ ያለ ቆንጅዬ ስጋ ነው የሆነው። እንደገና ደግሞ ሩዝም ማለት ነው። ሁሌም ያው ስጋ ዶሮን አብዛኛውን ጊዜ የምሰራው ነገር ግን በተለያየ ጣዕም ስለምሰራው አያሰለችም። በቃ ሁሉ አንድ አይነት ነገር እንደሚበሉ አድርገው አይቆጥሩትም ማለት ነው። የኔም አላማ ደግሞ የማውቀውን በማካፈል ሌሎች እህቶችም እንዲጠቀሙ ነው። በየቤቱ ሙያ ነፍ ነው ብዙ አለ። ነገር ግን የማናውቀውን የምናውቀው ላይ በመጨመር እንድትሰሩ ነው ማካፈላችሁ። እስኪ ወደ አሰራሩ እንሄዳለን። በጣም ቀላል ነው፣ ለአሰራር ቀላል ነው። እኔ በጣም የተመቸኝ እውነቴን ነው የምላችሁ። በተለይ ስራ ሲበዛ እንደዚህ አይነት ስራ መስራት በጣም አሪፍ ነው። ጓደኛዬ እኮ እየቀረጸችኝ ነው። እሺ በመጀመሪያ እዚህ በጎድጓዳ ሳህን ላይ ጫው ነው ያደረኩት። አንድ ማንኪያ የሚሆን 2 ማንኪያ ችግር የለውም። ጫው አይነሰው አይብዛበት፣ ቢያንስ ይሻላል ከሚበዛ ማለት ነው። ይሄ ደግሞ ፍልፍል አስዋድ የሚባለው በአማርኛ ምንድን ነው የሚባለው? ቁንደ በርበሬ ይባላል። እዚህ ጋር ደግሞ ድብልቅ ቅመም ወይም ደግሞ የስጋ ቅመም ባህራት ለህም። እዚህ ጋር ደግሞ አሁን ምንድነው የማደርገው? የዝንጅብል ፓውደር፣ የነጭ ሽንኩርት ፓውደር እና የቀይ ሽንኩርት ፓውደር እጠቀማለሁ ማለት ነው። በሳል ፓውደር ማለት በሳል ፓውደር ማለት ቶም ፓውደር ማለት ዝንጅብል፣ ፓፕሪካ ነው የኛው። ፍልፍል አህመር የሚባለው ምልህ እና ባህራት ለህም። ፍልፍል አብያትም አረግበታለሁ። ፍልፍል አብያትና ፍልፍል አስዋድ ሁለቱም የተለያየ ናቸው። ምንድነው የሚያለያያቸው? ፍልፍል አስዋድ ጠንካራ ሽታ ነው ያለው፣ ከፍልፍል አብያት ይለያል። እሺ ያዘጋጀነውን ቅመም እናደባልቃለን። አያችሁት? ይሄ ነው ፍልፍል አብያት የሚባለው። ክብ ሆኖ እንደ ፍልፍል አስዋድ እንደ ቁንደ በርበሬው ሆኖ አንድ አይነት ሆኖ ያኛው ትንሽ ጣዕሙ ጠንከር ያለ ነው። ፍልፍል አስዋዱ ማለት ነው። ፍልፍል አስዋድ፣ ፍልፍል አብያት፣ ፓፕሪካ፣ ምልህ፣ በሳል ፓውደር፣ ቶም ፓውደር፣ ዝንጅብል ፓውደር እና ባህራት ለህም ነው የተጠቀምኩት ማለት ነው። እሺ እንደምታዩት ከስር ቀዝዲር አድርጌያለሁ። እኔ አሁን ይሄ ቀዝዲሩ አልሙኒየሙ ትንንሽ ስለሆኑ ነው እንደዚህ እንትን ያልኩትኝ እንጂ ሰፊው ካላችሁ አንዱም ሁለትም ሊበቃችሁ ይችላል። ከዛን ይሄኛው ኩኪንግ ፔፐር አለ፣ ማብሰያ ወረቀት ነው። በጣም ነው የሚያግዛችሁ፣ በጣም ስራችሁን ነው የሚያቀልላችሁ። ከስራ አደርግና ስጋውን ሳጥብ ማለት ነው። አጸዳሁትኝ፣ የማልፈልገውን አነሳውኝ ከስጋው ላይ የማይፈልገውን ስጋ። ከዛም በኋላ ጨው አረኩበት፣ ውሃ አርጌ ተውኩትኝ። ከተወሰነ ደቂቃ በኋላ አጠብኩት፣ ወንፊት ላይ ያጠለልኩትኝ ውሃው እንዲንጠፈጠፍ። ከዛም በኋላ በደንብ እንዲደርቅ በፎጣ በኩሽና ፎጣ እንትን አልኩት፣ ጠራረኩት ውሃው ማለት ነው። ውሃ መኖር የለበትም። ከዛ እንደዚህ በቢላ ወጋ እናረገውና ነጭ ሽንኩርቱ ለቦታ ሰንጠቅ አድርገን ቀዳዳው ቦታ ላይ ነጭ ሽንኩርት እንሞላዋለን ማለት ነው። ከፈለጋችሁ ደግሞ ነጭ ሽንኩርት፣ ካልፈለጋችሁ ደግሞ የስጋ መጥበሻ መምላት ትችላላችሁ። በቀዳዳው ቦታ ላይ ማለት ነው። የምትፈልጉትን ፍሌቨር። ለኔ ነጭ ሽንኩርት ተመችቶኛል ማለት ነው። ቀላልም ነው ለማስገባት። አያችሁት? እንደዚህ ካረጋችሁ በኋላ አሁን ቅድም የደባለቅነውን ቅመም በደንብ እንለውሰዋለን ማለት ነው። ስጋውን ሙሉን ከላይም ከታችም በደንብ ልውስ አድርጉት። እንደነገርኳችሁ ስጋው ምንም ውሃ መኖር የለበትም። ለምን? በኋላ ላይ ስታበስሉት ውሃ ካለው ከላይ ያስቀመጣችሁ ቅመም ወደ ታች ወደ ሳህኑ ይወርድና የትኑን የምንፈልገውን ፍሌቨር ጣዕም እንዳይሰጠን እንትን ይላል ማለት ነው። ስለዚህ እንደምታዩት ያደባለቅነውን ቅመም በደንብ ለውስበታለሁኝ። እንዴት ምርጥ ስጋ መሰላችሁ! በጣም ደስ ብሏችሁ ነው ይበሉት። ምክንያቱም የሆነ ልስልስ ያለ ነው። በቃ ስቀቅል ማለት ነው። በድስት ስቀቅል ለህማ አረቢ የሚባል ነው የምንጠቀመው የምንገዛው። በጣም ያስቸግረኛል ብታዩ፣ ቶሎ አይበስልም ለህማ አረቢ። ይሄ ደግሞ ይሄ ድስት ምንድነው የሚባለው? ዘገጥ የሚባለው ድስት የለኝም። ይሄ ለአንድ ሰዓት የሚያበስለው ድስት የለኝም እና በጣም ረጅም ሰዓት ነው ማበስለው ብታዩ።
ምንም አይመስጥም። በቃ ስጋ እንደጣላ ያረገኝ ምንትን ነው የኛ ቤት ድስት ነው። እውነቴን ነው የምላችሁ። ይሄ ግን በቃ ምን ልበላችሁ ወይኔ በቃ በጣም ደስ የሚል ምሳ ነበረ። አያችሁት? ድርቅ ያለ ስለሆነ ቅመሙን በደንብ ራሱ ስጋው ይይዛል። ውሃ ቢኖረው ግን ይንሸራተታል። ከዛን እዚህ ጋር ይውላችሁ ዛፈራን በሙቅ ውሃ ሩብ ኩባያ ውሃና ዛፈራን አረኩኝ። ዘፈዘፍኩት ዛፈራኑ ማለት ነው። ከዛ የሚያምር ከለር እንዲሰጠኝ ማለት ነው። ከተወሰነ ደቂቃ በኋላ እርድ ነው አሁን ያደረኩበት። የምግብ ዘይት አረግበታለሁ ሩብ ኩባያ የሚሆን ማለት ነው። ዛፈራኑ በሙቅ ውሃ ነው የዘፈዘፍኩት። ዛፈራን መዘብዘፍ ስትፈልጉ መጀመሪያ ዛፈራኑ በእጃችሁ ፍርፍር አድርጉ፣ ቶሎ ከለር ይይዝልናል ማለት ነው። እንደምታዩት ዘይት ጨመርኩበት። ከስር ያለው ሙቅ ውሃና ዛፈራን ነው። ከዛን ኩርኩም ይባላል እርድ እናደባልቃለን። ስጋውን ነው መንቀባው ይሄን ማለት ነው። እንግዲህ ይሄኛው መኖሩ በጣም አሪፍ ነው። ለምን ከለሩ የሚያምር እንደገና ቃናው ራሱ የስጋው ከቅመሙ ጋር አንድ ላይ የዛፈራኑ ቃና በጣም ቆንጆ ስጋ እንዲሆን። አሁን ይሄ የበግ ስጋ ነው ግን ምንም ይሄ የበግ ስጋ ሽታ እንዳይኖረው የሚያደርገው ዛፈራኑ ነው። ሌላው የሚያብረቀርቅ እንዲያደርግ ዘይት ማድረጋችን እንዲያብረቀርቅ ያደርገዋል። ቢጫው ደግሞ እርዱና ዛፈራኑ አንድ ላይ ሲሆን ቅድም የጨመርነው ፓፕሪካ አለ አይደል ቅመሙ ላይ በርበሬው እሱ አንድ ሲሆን በስሎ ራሱ ሲወጣ ስጋው አይጠቁርም ማለት ነው። ቆንጆ ከለር እንዲኖረን ያደርጋል። እንደ አጋጣሚ ሆኖ እንደው ዛፈራን ማግኘት ካልቻላችሁ ይሄ ቢጫው አለ አይደለ ሰፍራ ዛፈራን ነው ዛፈራን የሚባለው የበደል ዛፈራንም ይሉታል። ቢጫው የምግብ ከለር ሩዝ ላይ የምንነሰንሰ የለም እሱን ተጠቀሙ። ከሌለ ማለት ነው ከውሃው ጋር ወይም ደግሞ እንደፈለጋችሁ ብቻ። ግን ዛፈራን ቢኖረው ሞር የበለጠ ቆንጆዬ ቃና እንዲኖር ያደርጋል ማለት ነው። በሁለቱም በኩል በደንብ አድርጋችሁ ትቀቡታላችሁ። ቢተርፍም እዛው ነው የምንጨርሰው የበጠበጥነው ማለት ነው። እቹት አሁን ራሱ ያብረቀርቃል። ቢጫ ነው አይደለ? በስሎ ሲወጣም እንደዛ ነው የሚሆነው። እና ወጋ ማድረጋችን ለነጭ ሽንኩርቱ ብቻ ሳይሆን ውስጥ ያለው ውሃ እንዲወጣ እንዲበስልም ያደርገዋል። በቢላ ወጋ ማድረጋችን ማለት ነው። ይኸውላችሁ እዚህ ጋር ምን ተሳሳትኩ መሰላችሁ? አስተካክየዋለሁ በቪዲዮ ግን አሁን መጀመሪያ እንዳላምታተባችሁ ይሄ ኩኪንግ ፔፐሩን ውሃ ነከርኩትኝ። ውሃ ከነከርኩ በኋላ አያችሁት ልስልስ አለ አይደለ? ከዛ እንሸፍንበታለን። እዚህ ጋር ከሸፈንኩ በኋላ ምን ትዝ እንዳለኝ ታውቃላችሁ? ቀይ ሽንኩርት አውረቀል ጋርና ሮዝመሪ ይደረግበታል። እርስት አድርጌው ከሸፈንኩ በኋላ ትዝ አለኝ። ግን ቪዲዮ ላይ ያለ ታዩታላችሁ። ይሄ የወረቅ አዙብዳ ይሉታል። ኩኪንግ ፔፐር ነው። በጣም ነው የሚጠቅማችሁ። አንደኛ እንዲለሰልስ ስጋው እንዳይደርቅ ያደርገዋል። እንፋሎቱ እንዳይወጣ ማብሰያ ነው የተዘጋጀ ወረቀት ማብሰያ ስለሆነ አሪፍ ነው ማለት ነው። እና ስጨርሱ እንደዚህ ነው እንግዲህ በቀዝዲር በደንብ መሸፈን አለበት። ውሃው ወደ ከስር ከቀዝዲሩ አልፎ መውጣት የለበትም። ቆይታውታላችሁ ሽንኩርት ምናምን ሳደርግ አሳያችኋለሁኝ። ግን በስተመጨረሻ ያው እንደዚህ ባሳየዋችሁ መሰረት ነው የምትሸፍኑት ማለት ነው። አላችሁት? ውሃ ምንም የስጋው በኋላ ሲበስል የሚወጣው የራሱ ውሃ አለ አይደል? እንፋሎቱ ምናምን እንዳይወጣ በደንብ እንዲመሸፈን አለበት በቀዝዲር ማለት ነው። እንዳጋጣሚ እኔ የገዛሁት ቀዝዲር በጣም ስስና ትንሽ ነው። ስለዚህ ብዙ ቀዝዲር እንጠቀም አድርጎኛል። ወፍራሙና ረጅሙ ትልቁ ማለት ነው። አልሙኒየም ከሆነ ምንም እንደዚህ ያስላፋችሁ። አያችሁት? ትዝ ሲለኝ ሮዝመሪ አላረኩበትም። የሮዝመሪ ምንድነው የሚባለው? የስጋ መጥበሻ ማለት ነው። ደረቁ ካላችሁ
ችግር የለውም አርጉ፣ ከሌላችሁ ፍሬሽ ማለት ነው። እኛ አለ እዚህ ጓሮ ውስጥ ማለት ነው በጣም ደስ የሚሉ አትክልት ቦታ አለ እና አብዛኛው እንትን አለ እንደዚህ የስጋ መጥበሻ ማለት ነው ሁሉም ቦታ ላይ ሜዳው ላይ። ከዛው ስጄ ነው አያችሁት፣ ሽንኩርቱ ድፍን ነው። ዝም ብላችሁ ብቻ ቁጭ የሆነ ከታች ማለት ነው። ከዛ አውረቀል ጋር ደግሞ የሚባል አለ። አውረቀል ጋር አሳያችኋለሁ። አውረቀል ሎሪም ይላሉ አንዳንዶቹ፣ ግን እንደዛ ነው የተጻፈበት። ወረቃ ጋር ይባላል። ከዛም በኋላ ነው እንግዲህ እንደዚህ ካረጋችሁ በኋላ ነው ያው ቅድም ያለው የቀደመው ቪዲዮ በደንብ ትሸፍኑና አያችሁት በምን እንዳረኩት። በሰሃን ነው ያረኩትኝ። በኦቭኑ ሰሃን ሳይሆን በሌላ ሰሃን ነው የምታረጉት። በደንብ ሸፍናችሁ እሱ እስኪበስል ድረስ አሁን ሩዝ እንሰራለን ማለት ነው። ሩዝ ለመስራት ይኸውላችሁ ኦቭኑ እስከትችኋለሁ። መጀመሪያ ግን ማለት ነው ኦቭኑ እስከመክተታችሁ በፊት ኦቭ በደንብ ይሙቅ። ከ15 ደቂቃ በኋላ ከጋለ በኋላ ነው እንደዛ መከቱት። ከስር ብቻ ነው የሚለኮሰው። ዘይት፣ ቅርንፉድ፣ አውረቀል ጋርና ቀረፋ ነው ያደረኩትኝ። ሄል አድርጉበት። ሄል እኔ ደፈን ስላልነበረኝ የተፈጨን የተጠቀምኩትኝ። ሩዙ ደግሞ ታጥቦ የተዘፈዘፈ መሆን አለበት። ታጥቦ ተዘብዝፏል። ውሃውን አጠለልኩት በድስት። ዘይት፣ ቅርንፉድ፣ ቀረፋ፣ አውረቀል ጋር ጨው፣ ሄል ፓውደር አደርግበታለሁ። ሄል ፓውደርም ሆነ ሄል ሀብ ችግር የለውም ድፍኑም ቢሆን ማለት ነው። ኩሽኔ ላይ ያያችኋል። መሬት ላይ ቁጭ ብዬ እየሰራሁኝ ነው። የኤሌክትሪክ ስለሆነ አይሰራም እንዴ ትልቅ ድስት ሲሆን ማለት ነው ቡታጋዙ እና በታች ላይ ስቶቭ አይሰራም። በእንደዚህ ቁጭ ብዬ ነው መሬት ላይ እንዳገር ቤት የምሰራው። አያችሁት? ሄል ፓውደር ነው ያደረኩበት ማለት ነው። ከዛ ሙቅ ውሃ ነው ከፈለጋችሁ ሙቅ ውሃ ቢሆን ይመረጣል። ጋዙ ውሃው እስከሚፈላ ድረስ ጋዙን ከፍ አድርጉት። ጋዙ ከፈላ በኋላ ጋዙን ቅንስ አድርጉት፣ አማስሉት። ዘይቱ መሃል ላይ ብቻ እንዳይሆን ሁሉንም አንድ ግማሹ ዘይት የነካው ግማሹ ዘይት ያልነካው እንዳይሆን እንደዚህ አማስሉት፣ ቀስ ብላችሁ እንዳይሰባበር። ከዛ ጋዙን ቅንስ አድርጉትና ይብሰል። ልክ ውሃውን መጠጥ አድርጎ ሲጨርስ ይቀረዋል ሩዝ ግን ውሃውን መጠጥ አድርጎ ሲጨርስ እንደዚህ በሹካ ነካ ነካ እንፋሎት ወደ ላይ እንዲወጣ የላይኛው ሩዝ ያልበሰለው ጎን ላይ ምናልባት ያልበሰለ ካለ እኩል እንዲበስል በሹካ ነካ ነካ ካረጋችሁ በኋላ ዛፈራን በሙቅ ውሃ ለብቻ ዘብዝፌ ነበረ እንደዚህ አደርግበታለሁ። መንቆ ዛፈራን ይባላል። የተዘፈዘፈ ዛፈራን ለማለት ነው። በጣም ደስ የሚለው የዛፈራን የራሱ የሆነ ጣዕም ስላለው ምግቡ ላይ በጣም አሪፍ ነው። አሁን እንግዲህ ከአንድ ሰዓት ተኩል በኋላ እዚህ ጋር መጥቼ ከፍቼ ያዋለሁ ማለት ነው ስጋውን እና በስሏል። ብታዩ እንግዲህ አንድ ሰዓት ተኩል ለኔ ፈጀብኝ ማለት ለእናንተም አንድ ሰዓት ተኩል ይፈጃል ማለት አይደለም። ምክንያቱም እንደ ስጋው እንደ ኦቭናችሁ ይለያያል። ኦቭናችሁ ማብሰያው ያለው ኃይል ማለት ነው እና ደግሞ የምትጠቀሙበት ስጋ ምን ያክል ነው የሆነ ልጅ ነው ትልቅ በግ ነው ምናምን የሚለውም ስለሚወስነው ሞስት ከአንድ ሰዓት ተኩል እስከ 2 ሰዓት ይፈጃል እና እንደምታዩት በስሏል። ልጅ ስላስቸኮለኝ ብታዩ እንዳለ ራሱ እስካቀር አያችሁት። የቀደም ሲያስቸኮለኝ በቃ ምንም መቅረጽ አልቻልኩም። ለዛ ነው ቶሎ በካሎቹ በቃ ጊዜ አይሰጧችሁም እና ትወዱታላችሁ። ተስፋ አደርጋለሁ። ቪዲዮ ከተጠቀማችሁ ላይክ ሼር ማድረግ አትርሱ። ሰላም